ጥሩ ነው፣ እግዚአብሔር ይመስገን። አው ደስ የሚለው ነገር ግን እስኪ እኔ ልግባና አንቺ ሁሌ ስለምትቀድሚኝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነው ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። እንግዲህ ሰዓታችንን ጠብቀን እንሆ ፕሮግራማችንን ጀምረናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ በአክብሮት እንግዲህ አብራችሁን እንድትሆኑ እኔ አፋይ ማርያም ልጅና ሀኒ ዘኢትዮጵያ በጋራ በመሆን እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ምናልባት ሀሳብና አስተያየት፣ ጥያቄ፣ የተለያዩ ነገሮች ወይም ከኛ ጋራ ደግሞ እንዲሁ መሳተፍ የምትፈልጉ ካለ ቴሌግራም ቻናሉ ላይ ሊንክ እናስቀምጥላችኋለን። በዛ ሊንክ መሰረት መታችሁ እናንተም መሳተፍ ትችላላችሁ ማለት ነው። ስለዚህ ሀኒዬ እንኳን ደህና መጣሽ። ሰላም ነው አለው። እግዚአብሔር ይመስገን። ይቅርታ አፋዬ፣ አንዴ። ችግር የለም፣ ያው የልጅ እናት እንግዲህ ኖ እንትን ጉንፋን ይዞኛል እና በጣም እያስቸገረኝ ነው። ስለዚህ ከወዲሁ ምናልባት የድምፅ ትራክ ካለ ከወዲሁ ይቅርታ እየጠየቅሻቸው ነው አይደል? አዎ፣ በጣም ይቅርታ አድርጉልኝ ሁላችሁ። ሰላም ናችሁ? አንድ ማስክ ላድርግ፣ ቆይ አንዴ ጠብቂኝ። ኧረ ማስክ አድርነን እባክህ። ጉንፋን አስራ ማርያም ጠበል ይሻልሃል። ጉንፋን ምናምን እንዳይዘኝ ብዬ እኮ ነው፣ ፈርቼ እኮ ነው። እንኳን ደህና መጣችሁላችሁም፣ ሰላም ናችሁ የሚል ተስፋ አለን። እግዚአብሔር ይመስገን እኛ እንግዲህ በጣም ደህና ነን። በቴሌግራም እንግዲህ ብዙ እንደውም አላወራንም፣ ብዙ አክቲቭም አልሆንም። ግን ከዚህ በኋላ እኔም ነገር አንዳንድ ነገሮችን ከእናንተ ጋር ሼር አደርጋለሁ። ከእናንተ የሚመጣውም አስተያየት ከእናንተ ጋር እንወያያለን እና ብዙ አይነት አስተያየት ነው እየመጣ ያለው። አንዳንድ ሰው እንዴት ነው በጭራሽ፣ እስኪ እንደው አንተ ያገኘውን አስተያየት ብትነግረን እንድትቀጥይ ብዬ ነው ሀንዬ። ምናልባት አንቺም ያው የፕሮግራሙ አንድ አካል ስለሆንሽ በሰላምታና በአቀባበል ተመልካቾቻችንን ሰላም ብለን ወደ ፕሮግራማችን እንድንገባ ነው። እንዳየሽው ይሄ ፕሮግራም እንግዲህ ዝግጁ ናችሁ ወይ የሚል እንግዲህ ወደ 4 ሳምንት ይሆነናል እና ይህን ፕሮግራም ካስተላለፍን በኋላ በጣም በርካታ ሰዎች ሀሳብና ጥያቄዎቻቸውን ወደ እኛ እያመጡልን ነው። አንዳንድ ሰዎችም ደግሞ ምናልባት መምህራኖች በዚህ ዙሪያ ላይ ለማስተማር እንዲያስተምሩበት መንገድ እየከፈትን ነው ማለት ነው። ሁሉንም ጭንቅላታቸውን እንትን ብለናል ማለት ነው። ስለዚህ በዚህ የምንም እውቀቱ ደግሞ የሌላቸው ሰዎች ደግሞ በጣም ለማወቅ በጣም ጥረት እያደረጉ ነው ማለት ነው። ስለዚህ የሁሉንም ነው እንትን እያለን ጭንቅላት እየመታን ያለ ነው እና እኛ ዋናው ትልቁ ነገር በዚህ ሰው እንዲዘጋጅበት እና በዚህ ነገር ላይ እውቀቱ እንዲኖረን እኛም አብረን እንድንማማር ነው። እኔ ከዚህ በፊትም ተናግሬያለሁ፣ ደጋግሜም እንደምናገረው እዚህ ቦታ ላይ ስንወጣ ስለዚህ ትምህርት ወይም ስለዚህ ነገር እውቀቱ ኖሮን ሳይሆን እኛ ከእውቀቱ ካላቸው ሰዎች ጋር ለመገናኘት ያደረግነው ድልድይ ነው እና እኔም ሀኒም ተናግረናል ከዚህ በፊት ማለት ነው። ኑና አብረን ስለዚህ ነገር እኛ መማር እንፈልጋለን፣ ማወቅ እንፈልጋለን በማለት ያህል ነው ይህም ፕሮግራም ያዘጋጀ ነው ማለት ነው እንጂ እውቀቱ ኖሮን ጊዜው ኖሮን ሰዓቶቹን ነገሮቹን አመቻችተን ወይም ምቹ ነን ብለን አይደለም። እና በዚህ አጋጣሚ ላይ በጣም በርካታ ሰዎች ሀሳብ ሰጥተውኛል እና ሀሳባቸውም ደግሞ የሚገርምሽ የሰጠኝም ሰውዬ እንግዲህ ምናልባት ወንድማችን ተስፋዬ ይባላል። ምናልባት ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ምናልባት ከተቻለ የእሱንም ፌስቡክ ለማሳየት እሞክራለሁ ማለት ነው። ግን የእሱን ከማሳየት በፊት እዚህ ላይ ምንድን ነው ያለኝ፣
በጣም ነው ማለት እኔ አንዳንዴ የኛ ማለት እውቀት አለመኖራችን አንዳንዴ እውቀት የዚህ አይነት ነገሮች ላይ እውቀት ስለሌለን ማለት ሰው እንዴት ነው ምንድን ነው ምን ያስፈራው ብሎ በጓደኛው ምልክት ነው አድርጎ የሰጠኝ። ያ ምንድን ነው እኔ በጣም በቃ ከካናዳ ነው የሚኖረው እና እኔ በቃ ሄዳለውኝ ወደ አገሬ አልፈልግም ብሎ ሄደ። ለምን ሲባል ይሄ ማይክሮቺፕሱ እጅ ላይ ይደረጋል እና ስለዚህ እሱን ደግሞ ማድረግ አልችልም አልፈልግም እና ስለዚህ እኔ ከፈጣሪ ጋር መጣላት ስለማልፈልግ ብሎ ሄደ። በጣም ነው የገረመኝ አለኝ እና አናገረኝ። ምክንያቱም የእኛም ፕሮግራም በማየት እና በዚህ ዙሪያ ላይ እንቅስቃሴም ስለ ሰዎች እየተነጋገሩበት ነው ገብቶሻል። ለእኔ ለአንቺ ከሚነገረው ወይም ሀሳብና ጥያቄዎች ለእኔና ከአንቺ ከሚመጣው ይልቅ ሰው ሲገናኝ እርስ በርስ ስለዚህ ነገር እያወራበት ነው ማለት ነው ገብቶሻል። ስለዚህ ትልቅ መንገድ ነው እየከፈትንላቸው ያለት ማለት ነው። ስለዚህ ብዙ ሰዎች እውቀቱ እዚህ ላይ እንዲኖራቸው እውቀት የሌለው ሰውዬ ሰው እውቀት እንዲኖረው እውቀት ያለው ሰው ደግሞ ለሌለው እንዲያስተምር መንገዶችን እየተከፈተ ነው ማለት ነው። ስለዚህ በጣም ጥሩ አይዲያ ነው ማለት ነው። ስለዚህ ምንድን ነው ያለኝ፣ በፍጹም ስህተት ነው አለኝ። አሁን እኔ እዚህ ጋር ሀኒ፣ ምናልባት ይህንን የምትሰሙ ሰዎች ወይም ደግሞ ለመምህራኖቻችሁ ወይም አጠገባችሁ ላሉ አባቶችም የወንጌል አርበኞች የሆኑ በዚህ ዙሪያ ላይ ደግሞ እውቀት አላቸው የምትሉ እኔ በቪዲዮም ይሁን በድምፅም ይሁን ከዚህ በኋላ ያሉት ሰዎች በኔትወርክም ችግር ይሁን ከኢትዮጵያ ለሚመጡ ሰዎች ሰው እንትን ብዙ ምንጋብዛቸው ሰዎች አሉ በዚህ ዙሪያ ላይ እንዲሰጡን ማለት ነው። እና እሱ ግን በጣም ስህተት ነው ያሰባችሁት መንገድ ስህተት ነው ብሎናል። ስለዚህ የእኛ ስህተት ከሆነ አሁን እኛ እኔ እስከማውቀው ወይም እኔ በዚህ ማውቀው ይሄ ማይክሮቺፕሱ የ666 ነው ብዬ ነው የማምነው። እጄ ላይ የሚደረገውም ለዛ ነው ምናምን ብዬ ነው እና ሲለኝ ወንድሜ ተስፍሽ በፍጹም ስህተት ነው ሲጀመር አለ። ቺፕሱ የሚሰጠው ለሚፈለገው ሰው ነው። እኔ ቢያንስ አለኝ እኔ በፈለክ ራሱ በዚህ ሰዓት ላይ እኔ በእጄ ላይ አሁን ቢያስገቡት አለኝ በቃ እኔ ችግር የለብኝም አለ። በፍጹም እስማማለሁ ችግር የለብኝም። ምኑ ላይ ነው ችግሩ አለኝ። አሁን እንደዚህ አይነት ማለት እኔ እንግዲህ ከሱ በጣም ብዙ ነገሮች እየተማርኩ ነው። ብዙ ነገሮችንም እማራለሁ የምል ነው። ብዙ መጽሐፎችንም ይሰጠኛል። ብዙ መጽሐፎችን የላከልኝ ሰው እንትን አለ የሚነበቡ ማለት ነው። ስለዚህ ምንድን ነው ችግሩ ሲለኝ ቆም ብዬ ነው ያሰብኩት። እንዴ እስካሁን ድረስ እያሰብኩት ያለው ውሸት ነው እንዴ? ወይም ደግሞ እኔ የተረዳሁት ነገር እንዴት ነው የሚል ማለት ነው። ስለዚህ አሁንም ይሄንን ድምፅ የምትሰሙ ሰዎች ይሄ ነገር እውነት ነው ወይ ወይስ ሐሰት ነው ወይ? በዚህ ዙሪያ ላይ አሁንም እንድንማማር ነው። እውነት ነው? አዎ እውነት ነው። እንዴት ነው እውነት የሆነው? ንገሩን። ሐሰት ነው? አዎ ሐሰት ነው። ሐሰቱ የሆነበት ምክንያቱ ምንድን ነው? ገብቶሻል? እንድንማማርበት ነው። አሁን የዮሐንስ ራእይ ነው እንትን ያለው የነገረኝ ምንድን ነው ያለኝ መሰለሽ፣ ይቅርታ እንትና መምህር ዲያቆን ዳንኤል ክብረት የለቀቀው መጽሐፍ አለ። በዛ መጽሐፍ ላይ ተገልጿል ብሎ ነው የነገረኝ። እና ምን ይላል መሰለሽ ገጽ እኔ 404 ላይ አነበዋለሁ። እናንተም ገብታችሁ ብታነቡት ደስ ይለኛል። ራእይ ዮሐንስ የዓለም መጨረሻ ይላል 44 ላይ 404 ላይ ማለት ነው። መስቀል የጌታችን ምልክት እንደመሆኑ ሁሉ 666ም የሐያዊው መሲሁ ምልክት ነው። ሰዎች ይህንን ምልክት ለመቀበል ሲስማማ ቀርበው በሰይጣን ስም ይታተምባቸዋል። ሐሳዊ መሲህን እና ግብረ አበሮቹም ያለመለስለስ ሁሉም የአውሬውን ምልክት ማድረጋቸው ይቆጠራሉ። አባ ኤፍሬም ሶርያዊ እንደነገረን ሁሉ ምልክቱም የ666 እና ይቀበሉ ዘንድም የምግብ እጥረት እየፈጠረ ያስገድዳቸዋል። 666ን ምልክትን ማድረግ ለማንም ቢሆን ምግብ ለማግኘት ቅድመ ሁኔታ ነው። ማንም ይህንን ምልክት በቀኝ እጁ ወይም በግራው ወይም በግንባሩ ያደረገ ካለ ምግብ ጥቂት እንዲገዛ ይፈቀድለታል። ከኔ ጋር ነሻኔ? ምግብ እንዲፈቀድ ይደረግለታል። ይሄ ማለት እንግዲህ አስቢው፣ ይሄ የተሰራ ወይንም የዮሐንስ ራእይ የተደረገው በዛ ዘመን ላይ ምንድን ነው የሚሉት የምንድን ነው
የንጉስ እንትን ነው የቄሳር ንጉስ ነው ምናምን ይባላል ይላሉ። እና በሳንቲማቸው ላይ የሚታተመው አለኝ የቄሳር ንጉስ ነው ተብሎ ነው። ንጉስ ደግሞ አንድ ነው። ገብቶሻ? የኛ አሁን ንጉሳችን ክርስቶስ ነው። ስለዚህ በዛን ዘመን የነበሩ ክርስቲያኖች ቄሳር ንጉስ ነው ብለው ነው የሚያምኑት፣ በዛ ዘመን ለነበሩት ነው። አሁን ዮሐንስ ራእይ የተጻፈው ለአሁን አይደለም፣ እዛ በዛ ዘመን ለነበሩ ሰዎች ነው እንጂ በዚህ ላሉ አይደለም። ስለዚህ አሁን 666 ተብሎ ቢጻፍ የሚባለው ነገር በጣም ውሸት ነው፣ ስህተት ነው አለኝ። እኔ አሁን ደስ ያለኝ ነገር ምን መሰለሽ፣ ምክንያቱም ደጋፊ ብቻ ሳይሆን ተቃዋሚዎችንም ለማስተናገድ ስለፈለግኩ ነው። በዚህ ዙሪያ ላይ ደግሞ ሌላም ካለ እሱ እንደዚህ ያለክና ያለክ ሰውዬ ስህተት ነው ካለኝ ደግሞ አንዱ ደግሞ ያንን ደግሞ የእሱ ስህተትም ደግሞ እንደዚሁ እያለ እኛ በመሀል ቤት መማረሚያር እንድንማማርበት ነው። ከተቻለ በቪዲዮ ይመጣል። ገብቶሻል? ልጁ ከዚህ በኋላ በቪዲዮ እመጣለሁ ብሎኛል። ተዘጋጅቼበት አቅጄበት በስነስርዓት እመጣለሁ ብሎኛል። እኔም በተስፋ እየጠበቅኩት ነው። እውነትም ደግሞ ማለት እሱ ጋር እውነት ካለ በእርግጠኝነት ያመጣዋል፣ ይመጣል። እሱ ካመናቸው እውነት ውሸት ከሆነ ግን ላይመጣልን ይችላል ማለት ነው። ስለዚህ እሱ ያሏቸው መንገዶች አሁን ከማስረጃነት ያቀረበው ለምን የዲያቆን ዳንኤል ክብረት መጽሐፍ አለ እና የዓለም ፍጻሜ መጨረሻው የሚለው ላይ ለምን እዛ ላይ ያለውን በደንብ ብታነበው ሙሉን ይነግርሃል። ስለዚህ ይህ ስህተት ነው። አንደኛ 666 ተብሎ ወይም እንትን የሚባለው እነሱ የኮድ ነው፣ የኮድ ኮድ ነው። ስለዚህ ያ ኮድ ደግሞ የሚሰጠው ለአንድ ለሚፈለግ ሰው ነው እና እንደኔ አይነቱ ሰው ላይ ምን ብለው ነው የሚያደርጉት? ሲጀመር ውድ ነው እኮ ቺፕሱ አለ፣ በጣም የሚደረገው እዚህ ላይ የሚደረገው ውድ ነው። ስለዚህ ያንም ያህል ውድ ነገር ከፍሎ አንቺ ላይ የሚያደርግ ሰው የለም። ስለዚህ ያንን ነው ብሎኛል እና አሁን እኔ ኮንፊውዝድ ነው የሆንኩት። እና ምን ይላል ከዛ በኋላ መጨረሻ ወደዚህ ምልክቱ ላይ ስንገባ የዛን ዘመን ላይ ከእሱ ካለኝ ነገሮች ደግሞ በዛ ሰዓት ላይ ሳንቲሙ ላይ የሳንቲማቸው ያንን ሳንቲም የግዴታ መቀበል ያለባቸው ሰዎች ይህንን ሳንቲም ያልያዘ መገበያየት አይችልም። የግዴታ ግን ያንን የቄሳር ንጉስ የሚለውን ሳንቲም ንጉሳችን እነሱ አድርገው የእነሱ መያዝ አለባቸው። ያንን ካልያዙ መገበያየት አይችልም ይላሉ። አሁን እዚህ ጋር መገበያየት አይችሉም፣ መነጋገድ አይችሉም ከተባለ ያ ዲቫይስስ እኛ ጋር አለ። አሁን እኮ በጣም ሀኒ ከኔ ጋር ነሽ? ይሄደሻል? አለዋለ እየሰማ ነው። ስለዚህ ምንድነው አሁን እዚህ ጋር 666 ምልክትን ማድረግ ለማንም ቢሆን ምግብ ለማግኘትም ቅድመ ሁኔታ ነው። ማንም ይህንን ምልክት በቀኝ እጁ ወይም በግራው ያደረገ ካለ ምግብ ጥቂት እንዲገዛ ይፈቀድለታል። መጀመሪያ መታወቂያ ላይ ቀጥሎም በቀኝ እጅ ላይ ወይም በግንባር ላይ በሚሆነው ምልክት ካልሆነ በቀር ማንም በንግድ ስርዓቱ ላይ ለመካተትም ሆነ የቢዝነስ እንቅስቃሴ ለማድረግም አይችልም። ሌላው ቀርቶ የሐዊ መሲህ ምልክትም የሆነውን ማለት ነው 666ን አለመቀበል ማህበራዊ መብቶችንም ለመተባበርም ደሞዝንም ሆነ ጡረታንም ለመውሰድ ከባንክ ገንዘብ ለማውጣት ክፍያ ለመፈጸም አይችልም። ገብቶሻላ? ታዲያ አይችልም ከተባለ ነገ ከነገ ወዲያ ላይም ደግሞ እዚህ ጋር ችብሳችሁን ወይም ደግሞ እጃችሁ ላይ ከሌለ ይሄ ነገር አይደረግም ከተባለ አንድ አይሆንም ወይ ነው የኔ ጥያቄ። ለምንድን ነው ማለት እጅ ላይ ለማድረግስ ታዲያ እነሱ የተፈለገው? እንደዛ ስለው አሁን እዛ ላይ የሚፈልጉትን ሰዎች ነው እና እነዛን ሰዎች መቆጣጠር እንዲቻላቸው ነው። ከዛ በኋላ ይህንን ሁሉ የኢኮኖሚ ዝውውር ማድረግ የሚቻለው በአውሬው ምልክት ብቻ ነው። አርቴስ የተባለ ሊቀ እንዳለው ሁሉም ያደርጋል፣ ለሁሉም በቀኝ እጃቸው ላይም በግንባራቸው ላይም እንደ መታወቂያ ያደርግላቸዋል። ይህንን በንግድ ውስጥም ላሉት ሆነ ለሌሎችም የሚታወጁ ይሆናል። የቄሳርያውያንም አርያስም እንድሪያስም እርሱም የአውሬውን ምልክት በሁሉም ዘንድ ለመግዛትና ለመለወጥ ይሆን ዘንድ እንዲዳረስ ይተጋል ብለዋል። ማንም 666ን ያልያዘ ቢኖር ሊገዛና ሊሸጥ አይችልም፣ ገንዘቡም ሊንቀሳቀስም አይችልም።
በዚህም የተነሳ ለሕይወቱ የሚያስፈልገውን ነገሮችን በማውጣት ይሞታል። እንድርያስ ዘቄሳርያን በዚህ የተነሳ ምልክቱን በማይቀበሉት ላይ ለመኖር የሚያስፈልጋቸውን በማሳጣት እስከ ሞትም ድረስ ይታገዛቸዋል ብሏል። ልብ ደንዳኖችና ብልሆቹም የሐሰያዊ መሲሕን ተከታዮች ብቻ ሳይሆኑ ጽኑን ክርስቲያኖችን ሳይቀሩ ያለ አውሬው ምልክትን መግዛትና መሸጥ እንደማይችሉ እናስተውላለን ይላል አባሻረን። ስለዚህ ይሄ ነገር ከተባለ እንደዚህ ከተባለ አሁን እንግዲህ ይሄንን በደንብ አድርጋ አንብበው ብሎኛል። እግዚአብሔር ከፈቀደ መጽሐፉን እኛም እጃችን ላይ አድርገን እንደዚሁ ለምዕመኖች እኛም እያነበብነው ራሳችንም እየተማማርንበት እንሄዳለን። እኔ ግን አሁን እዚህ ዙሪያ ላይ እሱ እንደዚህ ብሎኛል። እንግዲህ ይሄንን ፕሮግራም እኔና አንቺ በመጀመራችን ነው እንደዚህ አይነት ተቃውሞ የሚመጣው ማለት ነው። ይሄ ተቃውሞ ደስ ያለ ቢኖር ኖሮ ይሄ ነው ገብቶሻል። አሁን ምን ያህለኛ እውቀቱ የለንም እንዴ እስክል ድረስ ማለት ነው ገብቶሻል። እኔ አሁን ከአባቶቼ የምማረውን አሁን አንድ እኔ ለምሳሌ አሁን መምህር ዶክተር ዘበነ ቀሲስ ዶክተር ዘበነ ለማ አንድ ትምህርት ቢያስተምር ምንም ነገር ያስተምር አሜን ብዬ ነው የምቀበለው ገብቶሻል። የምቀበለው ለምንድን ነው? የራሴ መምህር ስለሆነ ነው። እሱ ግን የተሳሳተ መምህር አስተምሮኝ እኔ አሜን ብዬ ከተቀበልኩኝ የቱ ጋር ነው ጥፋቱ? ገብቶሻል። ስለዚህ እኔ አሁን ከምማረው ከአስተማሩኝ ከነገሩኝ መጽሐፍ ቅዱስም ከገለበትኩት ነው መማር የምችለው አይደለም እንዴ? ስለዚህ ይሄንን ደግሞ አሁን ትክክል ነው ትክክል አይደለም የሚለውን ነገር እናንተም እዚህ ተመልካቾቻችንም ብትችሉ ቪዲዮ እየቀረጻችሁ በቴሌግራም ቻናላችን ላይ እዛው አስቀምጡልን፣ እኛም እዛው እናያለን። የእናንተንም ቪዲዮ ሰብስበንም ወደ ሚዲያ እናወጣዋለን። ትክክል ነው ትክክል አይደለም፣ እውነት 666 ነው የዮሐንስ ራእይ የሚናገረው ወይስ በዚህ ዘመን ላለው ነው ወይስ እውነትም ለዛ ነበሩት ዘመን ላይ ነበረ የሚለውን በዚህ ዙሪያ ላይ እናንተም እንድትነጋገሩበት በዚህ ዙሪያ ላይ ደግሞ እንደዚህ እየተወያዩበት ነው እና እስኪ ምን ሀሳብ አላችሁ ብላችሁ አጠገባችሁ ላለው ሰው ብትጠይቁልን ደስ ይለናል እና እኛም መልስና ትምህርት እናገኝበታለን ብዬ አምናለሁ። ምን ተሰማሽ አንዬ? አግራሞት ነው የተሰማኝ። በእርግጥ ወንድማችንን እኔ አላዋራሁትም፣ ባዋራው ደስ ይለኝ ነበር፣ ወይም መቶ እሱም አስተያየቱን ቢናገርም ጥሩ ነው ብዬ አስባለሁ። ምን መሰል አፋዬ፣ አሁን እኮ የስንት አይነት የክርስትና እምነት አለ? በክርስትና ውስጥ ስንት አይነት አለ? ከኦርቶዶክስ ብትጀምር ካቶሊክ፣ ሜቶዲስት፣ ፕሮቴስታንት እያለ ይቀጥላል። ወደ 4000 ነው የሰማሁት፣ እርግጠኛ አይደለሁም፣ ግን በጣም ብዙ አይነት ትምህርት አለ። መጽሐፍ ቅዱስን ተርጉሞ ልዩነታችን አሁን ለምሳሌ እኛ ተዋህዶና ካቶሊኮች የምንለያይበት ምክንያት መጽሐፍ ቅዱሱ አንድ አይነት ቢሆንም የምንተረጉምበት መንገድ ነው የተለያየው። ገባ አባባሌ? ስለዚህ እዚህም ጋር እኔ እንደዛ አይነት ነገር ነው ብዬ እየሆነ ብዬ የማስበው። ያን ነገር ደግሞ እንዴት እንፍታው የሚለው ነገር እኔ ወደ ቤቴ ሲመጣ አሁን ብዙ አይነት አስተምሮ ኢቨን በተዋህዶ ቤት ውስጥ ብዙ አይነት በጣም የተለያየ ነገር ትሰማለህ። በጣም የተለያዩ መምህራን በተለያየ ነገር ውስጥ ያስተምሩሃል። ነው አንዱ እንዲህ ነው ይልሃል። ለምሳሌ ስለ ቡና መጠጣት አንዱ ቡና ጠጣ ይልሃል፣ አንዱ ደግሞ ቡና አትጠጣ ይልሃል። ገባህ አባባሌ? ስለዚህ ብዙ አይነት አስተምሮ አለ። ሰው ይሄንን ግን እኔ እንዴት ነው የምፈታው ብዬ እራሴን ስጠይቅ ከማንም በላይ መድኃኒዓለም ለእኔ ቅርቤ ነው ብዬ አምናለሁ። ገባህ አባባሌ? ከነዚህ ከሚያስተምሩኝ ሰዎች የበለጠ መድኃኒዓለም ቅርቤ ነው ብዬ አስባለሁ። ሰው ሃይማኖታችን ደግሞ እንደውም ጸሎት አድርገን መድኃኒዓለምን የምንጠይቅበት መንገድ አዘጋጅታልናለች። በጣም ብዙ ጸሎቶች አሉ፣ በጣም ስግደት አለ፣ ጾም አለ። ገባህ? ተዘጋጅቶልናል። ስለዚህ ይሄ ነገር እውነት ነው ወይ ሀሰት ነው ወይ፣ በምን መልኩ እንተግብረው፣ ይሄ ነገር ለድሮ ለነበሩ ሰዎች ነው፣ አሁን ላለነው ሰዎች ነው፣ ወይስ ከአሁን በኋላ ለሚመጡ ሰዎች ነው ብለን በመንፈሳዊ መንገድ ለመረዳት በጸሎት መትካት እና በጸሎት መጠየቅ አለብን ብዬ አምናለሁ። ገባህ አባባል? ምክንያቱም በጣም የሚያደናግር በጣም የሆነ በጣም በቃ የሚያፈዝ የሚያደነዝዝም ነገር አለ ማለት ነው። ከዛ በተጨማሪ ግን እሱ እንዳለ ሆኖ አሁን ደግሞ ዓለማችን ላይ ያለውን በአይን የምታየው ነገር አሁን ቅድም ያወራሁት ስለ መንፈሳዊ ነገር ነው፣ ግን አሁን በአይናችን የምናየው ነገር ጋር እንሂድ። አሁን ለምሳሌ ቴክኖሎጂ ብናወራ
ቴክኖሎጂ ኤራ የሚባለው አሁን እኛ ከ19 ምናምን ዓመት በኋላ ያለው የታይም ፍሬም ነው ቴክኖሎጂ ኤራ የሚባለው። ገባባ ላይ እና ቴክኖሎጂ በድሮ ድሮ እንደዚህ አድቫንስ አልነበረም። በጣም አሁን በጣም በብዙ መልኩ አድቫንስ ሆኗል። ከዛም በተጨማሪ እኛን አገናኝቶናል፣ እኛን ተቆጣጥሮናልም። ገባ አባባሌ። ስለዚህ ከዛም በተጨማሪ ደግሞ እንደውም አንድ መናገር የምፈልገው ነገር አንድ በጣም የምወዳት ዶክተር አለች፣ ዶክተር መስከረም እና እሷ የሆነ ጊዜ ቃለ መጠይቅ ተጠይቃ ምንድን ነው ያለችው? 666 ብዙ ጊዜ የሆነ የሚመጣ ነው ይመስለን፣ የሆነ እንደ ማይክሮቺፑ ብቻ 666 ነው ብለን ነው የምናስበው። ግን ምን አለች? ሲስተሙ ከድሮ ጀምሮ ኦልሬዲ ይዘኑ የመጣ ነው ነገር ነው። ምክንያቱም አንተ አሁን ዲግሪ ከሌለ ወይ ትምህርት ካልተማርክ ወይ የሆነ በቃ በሲስተም ውስጥ ካልሄድክ ያለ ጭንቀት ለመኖር ይከብዳል። ገባ አባባሌ? ወጥቶ ለመግባት፣ ምግብ ለማግኘት ምናምን፣ ምግብ ለመግዛት፣ ብር ለማግኘት ይከብዳል። ገባ አባባሌ? ስለዚህ ይህንን ሲስተም ኦልሬዲ ቀስ በቀስ እያስተማሩን መጥተዋል። ከዛ በተጨማሪ ደግሞ ምን ልበልህ፣ ሎጎዎች ላይ ሲምቦሎች ላይ ብታይ 666 በሲምቦሊክ አለ እና ደግሞ እንዴት ይሄ ሊሆንም ላይሆንም ይችላል ብለን የምናልፈው ነገር አይደለም። ምክንያቱም አሁን ሳይንቲስቶቹ ራሱ ያስተምሩን የሰው ልጅ ሰብኮንሽስ እና ኮንሽስ ማይንድ አለው ይላሉ። ሰብኮንሽሱ ሁሉንም አይተ ነገሮቹን የሚረዳ አሁን ለምሳሌ የተዘበራረቀ ነገር አንዳንዴ በእንግሊዝኛ ራሱ የሆነ አላቸው የተዘበራረቀ ነገር ሆኖ ግን በደንብ አተኩረ ካየው ታነበዋለህ፣ ያ አይምሮህ ምን ያህል ምጡቅ እንደሆነ የምትገልጽበት። ስለዚህ እነሱም ይሄንን አውቀው የተለያዩ ሲምቦሎችን በተለያዩ በምንድበል በመኪና ብራንድ፣ በልብስ ብራንድ ምናምን እያደረጉ አስተምረውናል፣ አለማምደውናል። ገባህ አባባል? ይሄ ደግሞ የሆነ ሊደበቅ ምናምን የሚችል ሳይሆን በጣም ኦቪየስ የሆነ ነገር ነው፣ ፊት ለፊት የሚታይ ነገር ነው። ገባህ አባባል? ስለዚህ ይሄንን ፊት ለፊት ኦቪየስ የሆነውን ነገር እያየን ከዛ ደግሞ ስለ መንፈሳዊ ደግሞ መንፈሳዊነትን አንድ ላይ ስናደርግ ከዛ ምልክቶችንም እያየን ነው። ወንድም በወንድሙ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ ህዝብ በመንግስት ላይ ይነሳል የሚለውን ስናይ ከዛ በኋላ ደግሞ በቃ አእምሮ ያለማስተዋል መኖር። አሁን ለምሳሌ ባለፈው እንዳልከው በጣም ብዙ ሰውን የሚያየው ቀጥታ ኢንተርቴንመንት ነው። በቃ ዛሬ ስቄ ልሙት፣ በቃ ዛሬ ስቄ ዛሬ ደስ ብሎኝ ነገ አፍተር ላይፍ ወይም ከስጋ ካለፈች በኋላ ከዚህ ዓለም በኋላ ያለው ህይወት የሆነ ያን ያለ ተጨባጭነት የሌለው ነገር አድርጎ ነው የሚያስበው። እና የዚህ ማስተሳሰብ ችግር ይመስለኛል ነገሮችን በደንብ አስተውለን ይሄ ነገር የእውነት ይሆናል የእውነት እየሆነ ነው ብለን እንዳናስብ የሚያደርገው። ሌላ ደግሞ እኔ አሁን ካገኘሁት ኢንፎርሜሽን ማለት ነው፣ አንድ የጀርመን ሳይንቲስት ነበር እና ከእነሱ ጋር እንደዚህ ነገሮችን ክሬት በማድረግ ምናምን እየሰራ ነበረ። ከዛ በኋላ ያገኘው ነገር በጣም ይገርማል። ማለት እንደዚህ ናኖ ቴክኖሎጂ አሁን መጀመሪያ ሲጀመር አሁን ሰይጣን ዲያብሎስ ከእግዚአብሔር መላእክትን እኔ ነኝ የፈጠርኳችሁ ብሎ ነው እግዚአብሔር ያልሆነውን ነኝ ብሎ ነው የተጣለው አይደለ? አሁንም እዚህ ጋር እኛን መቆጣጠር አይችልም። እኛ ውስጣችን በጠቅላላ ምን እንደሆነ ምን እንደምናስብ መቆጣጠር አይችልም፣ ማወቅ አይችልም። እሱን ማወቅ የሚችለው እግዚአብሔር ነው፣ መድኃኔዓለም ነው። እና ዲያብሎስ ግን ይህን ነገር ማድረግ ስለሚፈልግ አሁን በቴክኖሎጂ መጥቷል። አሁን ቴክኖሎጂ ምን ልበልህ በጣም ያውቀሃል። አሁን ምንድን ነው ይሄ ብን አንድ ምሳሌ ቢሰጥ ፊትህን እንደዚህ ስታደርጉ ስልክህን አንተ ነህ አይደለህም የሚለውን ያውቃል። ገባ አባባሌ? ከዛም በተጨማሪ የምታደርገው ስልክ አሚን ምንድን ነው ይሄ ሰዓቱ ራሱ አይ ቲንክ አድርገሃል አንተ ባዲ ቴምፕሬቸርህን ምን እንደምትበላ ምን ሰውነትን ምን እንደሚሆን ምናምን እንዳለ ኮንትሮል ያደርጋል። ገባ አባባሌ? ያ ስለዚህ ይሄ ደግሞ የእነሱ ገና ስቴፕ ባይ ስቴፕ ነው። መጀመሪያ በስልክ ላይ አረጉልን እንደዚህ ይዘ ነው፣ ከዛ በኋላ እንደ ሰዓት አረጉልን፣ ከዛ ደግሞ ወደ ውስጣችን። ያ ደግሞ ዲያብሎስ እኛን ለመቆጣጠር የሚጠቀምበት መንገድ ነው፣ እንዲመቸው ማለት ነው። እንዲመቸው? አዎ፣ እንዲያውቅ ማለት ነው ምን እንደምናደርግ። ይሄ ደግሞ የሆነ እኔ የፈጠርኩት ነገር አይቻለሻ፣ ስልክሽን ምናምን ስልክሽን ስከፍቺ አዎ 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 እንዲያርግ ኤግዛክትሊ አዎ አዎ ይከፍታል።
እኔ የፈጠንኩት ነገር አይደለም። በዚህ አጋጣሚ በጣም ብዙ እንደውም የኢትዮጵያ ኮሚኒቲ ውስጥ ነው እንጂ እንደዚህ በደምብ ሰው በዚህ ነገር ላይ ጊዜውን እንትን ብሎ የማይሰራው ብዙም ስለሌለም ሊሆን ይችላል አላውቅም። ግን እዚህ ሀገር ነጮቹ በደንብ በደንብ ነው የሚያውቁት አሉ በደንብ ስለዚህ ጉዳይ ማለት ይሄ ቴክኖሎጂ ኤአይ ይሉታል አርቲፊሻል ኢንቴሊጀንት እና እንዴት ከሰው ጋር እስካሁን እያዋሃዱት እንደነበረ በጣም ብዙ ብዙ መረጃዎች አሉ። ናኖ ቴክኖሎጂ የሚባል አለ። የጥንንጦች ትንንት ኮምፒውተሮች ሆኖ በምግብ ላይ፣ በአየር ላይ፣ በተለያዩ ነገሮች ላይ እያደረጉ እኛ እንድንመገበው ያደርጋሉ። ስንመገበው ውስጣችን ምን ልበል ያ ማሳወቂያ እንደ ኮምፒውተሩ ይኖራል ማለት። ስለዚህ ውስጣችን የሚከናወነውን ነገር ለዛ ለዲያብሎስ እንትን ይለዋል ማለት ነው። እንደ ጆ ምን ኢንፎርሜሽን የሚሰጥ ይሆነዋል ማለት ነው። ገባ አባባል? ስለዚህ እኔ እንግዲህ አሁን ይሄ ደረጃ ያገኛል ማለት ነው። አዎ ይሄ ያለ ነገር ነው ማለት ነው። ቴክኖሎጂ እንዴት ነው ትራንስሁማኒዝም ይባላል፣ ሰውን እና ማሽንን አደባልቆ የማድረግ ማለት ነው። ግን ይሄንን እንዴት ነው በመንፈሳ ምክንያቱም ይሄ መረጃ አለ፣ እውነት ነው፣ ፊት ለፊት ይታያል ነው። ኤኒባዲ ትራንስሁማኒዝም ብሎ ገብቶ ማየት ይችላል። ምንድን ነው ይሄ ብላክ ጉ? ብላክ ጉ ማለት ፕሮግራማብል ማተር እንዴት ነው ምግባችን ላይ ውስጥ ያሉት ነገሮች ብሎ ገብቶ ማየት ይችላል ማንኛውም ሰው። ግን እዚህ ጋር ይሄ እንዳለ ሆኖ እዚህ ጋር ደግሞ በመንፈሳዊ ነገር እንዴት ነው የምናየው ይሄን ነገር? አባቶቻችንስ ይሄን ነገር እንዴት ነው የሚተረጉሙልን ብለህ ደግሞ መጠየቅ አለብህ። ገባ አባባሌ? እና እዚህ ጋር እኛ እንግዲህ እኛ እኔ እናንተ እንደ አንድ ኢትዮጵያውያን እንደ አንድ ይሄ ሁለቱም መረጃ እንዳለን ሰዎች አሀ ይሄ ነገር ይሄ ሊሆኑ መሆን አለበት። ምክንያቱም የሆነ እንደ ፐዝል ግጥም ይልልሃል። ገባህ አባባሌ? ስለዚህ በዛ የተነሳ ነው እኛም እዚህ ጋር መተን ልንነጋገርበት የፈለግ ነው። ከዚህ በተጨማሪ ግን እኔ ባለፈውም እንደተናገርኩት አባቶች ኃላፊነት አለባቸው ማለት ይሄንን ነገር አሁን ያልነገርኩን መረጃ አውቀው ምክንያቱም ብዙ ጊዜ አባቶች የሚሰሙትም የሚያዳምጡትን መረጃ በላይ ሰርፌስ ላይ ያለው እነ ቢቢሲ እነ ሲኤንኤን እነሱ ደግሞ ፕሮፓጋንዳ ናቸው። እነሱ ራሱ ለኮርፖሬሽኖች ለገቨርንመንቱ እንደሚሰሩ በደንብ ይናገራሉ። ፕሮጀክት ማኪንግ በርድ የሚባል ፕሮጀክት አለ። እነሱ እንዴት ከኮርፖሬሽኖች እና ከመንግስታት ስር እንደሆኑ መንግስታት የሚፈልጉት ነገር ነው እነሱ የሚያደርጉት እንጂ እውነቱን አይደለም። ገባ? ስለዚህ ይሄ ስለዚህ እነዚህ ሰዎች ኤክስ አውት አድርገን ማውጣት አለብን ማለት ነው። ስለዚህ ከስር ያለውን ምንድን ነው የተሸፈነውን የየሰው ኤክስፒሪየንስ ምንድን ነው የሚለውን ነገር አባቶችም ይሄን ነገር ሊያዩና ሊረዱ ይገባል። ከዛ በተጨማሪ ግን እነሱ መንጋው ወደዚህ ሂድ ወደዚህ አትሂድ ማለት ኃላፊነት አለባቸው። ምክንያቱም ከኛ የበለጠ መድኃኒዓለም ይቀርቡታል እነሱ። ምክንያቱም ጸሎቱን ያውቃሉ፣ ቅዳሴውን ያውቃሉ፣ ምን ልበል ሁሉን ነገር ያውቃሉ። እኔ እንግዲህ ፐርሰናል እንደዛ ብዬ ነው የማስበው። ገባ አባባሌ? ኃላፊነት አለባቸው። ይሄ ነው ወይ ይሄ አይደለም ወይ የሚለውን ነገር ነውም ብለው ከኛ ጋር ሊስማሙ ይችላሉ። አይደለም ካሉን ደግሞ በጸሎት ጠይቀው መድኃኒዓለም ከገለጸላቸው ያልሆነበትን ምክንያት ይሄ ነው ልጆቻችን እና እነዚህን ሰዎች እውነታ ናቸው እውነታ ሀሰተኞች ናቸው ብለው ሊነግሩን ይገባል የሚል ሀሳብ ነው ያለኝ። ከዛ በተጨማሪ እኮ አሁን ይሄ ቫክሲኑ ግዴታ የ666 ወይም ማይክሮቺፕ ላይሆን ይችላል። ገባህ አባባል? ግን አሁን ማሰብ ያለብን እኛ ምን አይነት ሲስተም ውስጥ ነው ያለ ነው። ምክንያቱም ሁለት አይነት ሲስተም አለ፣ የሃይማኖት ሲስተም አለ፣ ከዛ ደግሞ የዓለም አሁን የምንገዛበት ሲስተም አለ። ምን አይነት ሲስተም ውስጥ ነው ያለ ነው የእውነት ስናስበው ማለት ነው። ገባህ አባባል? የዓለም ሲስተም ውስጥ ነው ያለ ነው። የምንለብሰው ልብስ፣ ያደረግነው ነገር፣ ሎጎ፣ ምኑ ምኑ፣ ስልካችን፣ ሁሉም የዓለም። ስለዚህ ይሄ የእግዚአብሔር ነው ወይ ብለን ስንጠይቅ አይደለም ነው እንዴ? እኔ እውነት እኔ አንዳንዴ ግራ ይገባኛል። ስሞቹን ስታያቸው አሁን ምንድን ነው እዚህ ጋር ያለኝ ማለት ቴክኖሎጂ የለም ማለት አይደለም። በመጽሐፍ ቅዱስ ላይም በአስተምህሮቻችን ላይም ሐኪሞች እንዳሉ ባለሙያዎች እንዳሉ እውቀት እንዳለ ጥበብ እንዳለ ምናምን እንሰራለን። ጥበብን ወደ ሰለሞን እናደርጋለን፣ ሐኪም ሲባል ሉቃስን እንዲህ እንዲህ እያለን እናል። ይሄ ሁሉ ነገር ማለት ዓለም ላይ ያሉት ነገሮች በሙሉ ኃጢአቱ ናቸው እያለን አይደለም። እኛውን ሰውም እንዲረዳንም እንፈልጋለን። ሁለተኛ ደግሞ እኛ ማወቅ የፈለግነው እኛ ተሳስተን ከሆነ እንድንማር ነው የምንፈልገው። ስለዚህ አሁን እዚህ ጋር ምክንያቱም አሁን ቅድም እንዳልኩት ዶክተር ዘበነ ለማ ሌላ ትምህርት አስተምሮኝ
ወንድማችን ተስፋዬ ደግሞ ሌላ ከሰማን ሁለቱንም የማዳምጣቸውና የምሰማቸው ሰዎች ናቸው። ከነሱ እውቀቱ አላቸው ወይም ደግሞ ያስተምሩኛል መምህሮቼ ናቸው ብዬ ከምሰማቸው አስተማሪዎቼ ሁለት አይነት ትምህርት እየሰማው ከሆነ ገብቶሻል? እኔ የቱ ጋር ነው የምቆመው ታዲያ? እኮ በጸሎት ተጠይቃል። አዎ፣ ስለዚህ ለዚህ ነው አሁን ትላንትና ከአንድ ሰዓት በላይ ነው በዚህ ዙሪያ ላይ ስናወራ የነበረው ማለት ከወንድማችን ተስፍሽ ጋራ። በሌላ ጊዜ በደንብ አድርገው እንደሚመጣ ቃል ገብቶልኛል፣ ግን እኔ አሁን ኮንፊውዝድ ሆኜ ነው። ገብቶሻል? ለምንድን ነው እኔ አሁን የቱ ጋር ነው መቆም ያለብኝ? አሁን ይሄ ቺፕሱ ምንም ችግር የለም፣ ስቲል ባንኳን በዚህ ሰዓት ላይ አምጥተው ሲጀመር አይሰጡኝም እንጂ ቢሰጠኝ ራሴን ያደርገዋለሁ። ምን ችግር አለው? ጊዜን ያቀለዋል፣ ብዙ ነገሮችን ያደርጋል፣ ብዙ ነገሩ እንትን ነው ኢዚ ያደርጋል። እዚህ ጋር አንድ ነገር ማለት የምፈልገው ነገር ይሄ ራሱ ከአንድ ክርስቲያን የማይጠበቅ ነገር ነው፣ እውነቱን ለመናገር ከሆነ እንግዲህ። አይ እኔ አሁን ነው አይደለም እያልኩ አይደለም፣ እኔ እንትን ማለቱን ሳይሆን ከክርስቲያን የማይጠበቅ ነው ልለው አልፈልግም፣ አልችልምም። ከምን አንጻር ነው እሱ አሁን ይሄንን ያለበት? ገብቶሻል? ለምን መሰለ አፋዬ፣ ምክንያቱም አሁን እኛ እንደ ክርስቲያኖች ምንድን ነው ማድረግ ያለብን ነገር አለ አይደለ? ማድረግ ደግሞ የሌለብን ወይም ያለብን ነገር አለ። ስለዚህ ይሄን ነገር እሱ መድኃኒዓለምን ጠይቆ ማለት በጸሎት ተግቶ ይሄ ነገር ብታረገውም ችግር የለውም ተብሎ ነው እኔ ግራ ስለሚገባኝ። ምክንያቱም ወይም መምህራኖች አዎ ብታረገውም ችግር የለውም ብለውት ነው ወይ ወይስ በራሱ በዘፈቀደ በቃ ኢትስ ኩል ነገር እንግዲህ አሁን ወንድሜ እንደነገረኝ ምንድን ያለኝ ከአስር በላይ መጽሐፎች አሉኝ በዚህ በዮሐንስ ራእይ። እኛም እንግዲህ መጨረሻ እኛንም ንግግራችንም ፕሮግራማችንም መጽሐፍ ራእይ ነው፣ የራእይን የመጨረሻውን ክፍል ነው እየተነጋገርንም ያለ ነው። ለምን ሰው መጀመርን ማንም ይጀምራል፣ ፍጻሜውን ግን ማንም አያውቅም። እና እግዚአብሔር ደግሞ ፍጻሜያችንን አሳምርልን ለማለት ነው ወደ መጨረሻ የመጣ ነው ማለት ነው። ስለዚህ እንግዲህ ዝግጁ ናችሁ ብለን ነው ፕሮግራማችንንም የጀመርነው። አንድ ሰው ዝግጁ ሆኖ አንድን ነገር ሲዘጋጅ እና ሲያደርግ ውጤታማ ይሆናል። ለምሳሌ አንቺ የሆነ ቦታ ላይ ፕሮግራም ለመሄድ እዛ ቦታ ላይ ለመሄድ መጀመሪያ ትዘጋጃለሽ። ተዘጋጅተሽ ከሄድሽ ግን ምንም የሚከብድሽ ነገር የለም። ለምን? ተዘጋጅተሻል ማለት ነው። ስለዚህ የእኛም ዋናው ትልቁ ፕሮግራማችን ለምናደርጋቸው ነገሮች ሁሉ ዝግጁ መሆናችን ነው። ለመማር ሰው ዛሬ ሰኔ ነው መስከረም ነው ተብሎ ሲገባ መስከረም ሊመጣ ስለሆነ ተዘጋጅቷል ወይ? ገብቶሻል? ለመማር ጭንቅላቱንስ አዘጋጅቶታል? ለትምህርት አንድ ስራ ለመስራትስ የሆነ ነገር ስታደርጊ መዘጋጀት ግዴታ ነው እና በዘፈቀደ ወይም ደግሞ በድንገት የምታደርጊ ውጤታማ አትሆኝ። ስለዚህ ለማንኛውም ነገር ለምናደርጋቸው ነገሮች በሙሉ ዝግጁ ናችሁ ወይ? ያንን ነገር ለማድረግ ዝግጁ ናችሁ ወይ ብለን ነው ይህን ፕሮግራም ያዘጋጀ ነው ማለት ነው። ስለዚህ ወንድማችንም እኔ ጥያቄ በዚህ ዙሪያ ላይ በደንብ እንዲመልስልን እንላለን። ሁለተኛ ነገር ላይ ከኔ ጋር በጣም ረጅሙ እንትን ነው ያወራ ነው። ይሄ ነገር ከመጣ ደስ ነው የሚለኝ። በዚህ በሱ በኩል ላይ የሚደግፉ አካላቶችም ሊኖሩ ይችላል። ትክክል ነው እሱ ያለው የሚሉ አሉ። አረ በፍጹም ትክክል አይደለም የሚሉ ደግሞ መምህሮችንም አሉ። እኔ አሁን የተቻለኝን ያህል በውስጥ መስመር እያናገርኳቸው ነው፣ በድምፅም ይሁን በቪዲዮም ይሁን። እዚህ ላይም ደግሞ መጥተው ኔትወርክ አስተካክሎላቸው፣ ምናልባት የኢትዮጵያ አሁን ችግር የሆነብን ያለ ነው የኔትወርክ ችግር ነው እና በዚህ ላይም መጥተው ስለዚህ ነገር እንዲነግሩን ብዙ ሰዎችን እንጋብዛለን ማለት ነው። ስለዚህ እውነት አሁን እኛ እያስተካከልን ያለ ነው እኛ እየተናገርን ያለ ነው ነገር ይሄ የማይክሮቺፕስ የሚባለው ነገር እውነት ነው ወይስ ሐሰት ነው? እውነት ከሆነ እውነታው ምንድን ነው? ሐሰት ነው ደግሞ ካላችሁን ደግሞ ሐሰቱ ምኑ ጋር ነው? ከመጽሐፍ ቅዱስ ጋር ጥቅስ አድርጎ ማለት ነው። እና እሱ አሁን የፕሮቴስታንቶቹ አለኝ በጣም የሚገርምሽ አኒ በእስልምና እምነቱ ሁሉ ይሄ ነገር አለ ብሎኛል። እኔ ሌላ ሰው ጠየቅኩኝ እና ማለት ይሄን የእኛን ፕሮግራም በማየት በምን ጉዳይ ነው እንዲምትወያዩት ሲለኝ እኔ ተናገርኩኝ እና እንዲህ ነው፣ ሙስሊም ነው፣ የሌላ ሀገር ዜጋ ነው፣ የሱማሌ ምናምን ነው። እና እንዴ እኛ በእኛም በቁርአን እኮ እንደዚህ እንደዚህ አለ አላህ ይመጣል ምናምን ብሎ በጣም ብዙ ነገሮች ነው የነገረኝ። እዚህ ጋር መናገር የማላቃቸውን ነገሮች ለምን እንትላለሁ? ምክንያቱም ከአንድ ሰው ነው ከሱ ነው የሰማሁት። እስልምና እንደዚህ ነው የሚለው ብዬ ለመናገር መጀመሪያ የእስልምናን እንትኑ ማወቅ አለብኝ ብዬ ነው ስለማምን ነው። በዚህ ዙሪያ ላይም ራሱን መናገር የሚፈልጉ ካሉ እኛ እድሉን እንሰጣለን፣ ችግር የለብንም። እኛ የክርስቶስን ምጽአት ነው የምንጠብቀው። ገብቶሻል? አሁን እኛ
በክርስቲያኖች እኛ ክርስቲያን በክርስቶስ ክርስቲያን የተባልን ሰዎች ዳግም ምጽአት እንዳለ ክርስቶስ ለፍርድ እንደሚመጣ ሲመጣ ደግሞ እንዲገረፍ አይደለም፣ እንዲሰቀል አይደለም፣ እንዲፈርድ ነው። ዳኛ ነው። ሊፈርድ ሲመጣ ይመጣል ነው ብለን የምንጠብቀው። እና በእነሱ ደግሞ ማን ነው የሚመጣው? ኢሳ ነው የሚመጣ ምናምን ያለኝ እኔ እንግዲህ አላውቅም። ገብቶሻል? ይሄንን ነገር ውሸቱ ነው ምናምን። ምክንያቱም በእስልምናም ብዙ የራሳቸውን ትምህርት ስላለ እዛ ውስጥ ጠልቅ ብዬ መግባት ስለማልፈልግ ማለት ነው። ስለዚህ እኔ አሁን በራሳችን ላይ ግን ክርስቶስ እንደሚመጣ እናውቃለን። እነሱም እንደዚህ ምጽአቱን ይጠብቃሉ። የዓለም ፍጻሜ አለ አለኝ። ለካ እኛም ብቻ እኔ ማስበው እኔ ክርስቲያኖች ብቻ ይመስለኛል። ምክንያቱም ክርስቶስ ለፍርድ እንደሚመጣ እንደሚቀጣን፣ በቃ ሴት ልጅ በ15 ዓመት ወንድ ልጅ 30 ዓመት ጎረምሳው ነው ምናምን ይነሳል፣ ይሄ ምናምን የምንማረውንና የተማርነውን እንደዛ አድርጌ ነው ማምነው ማስበው። ግብቷም ይህንን ነው እኔ ተስፋ አድርጌ የምጠብቀው እና በዚህ ዙሪያ ላይ ነው። ምክንያቱም ነገ ሲመጣ ፍርድ አለ፣ ጥያቄ አለ፣ ፈተና አለ። ያንን ፈተና እንድናልፍ ዛሬ ቴስቱን ቴስት እናድርግ ነው የኛ ዋናው አላማችን። የኔና ያንቺ አይዳም ይሄ ነው፣ በዚህ ዙሪያ ላይ ነው። ስለዚህ አሁንም በዚህ ዙሪያ ላይ ሀሳብና ጥያቄ ካላችሁ እኛ ጋለም ለመላክ የምትፈልጉት ነገር በቪዲዮ የሚሆን በድምፅ የሚሆን በጽሁፍ የሚሆን ቴሌግራም ላይ የምታስቀምጡልን እናገኘዋለን ማለት ነው። ስለዚህ በዚህ ዙሪያ ላይ መምህራኖችን የምታውቋቸው በዚህ ላይ ዙሪያ ላይ እውቀቱ አላቸው የምትሉ ሰዎችን እናንተም ጋብዙልን እና ከእናንተ ጋር ቁጭ ብለን አብረን እኛ ምንማር እላለሁ ማለት ነው። ስለዚህ በዚህ ዙሪያ ላይ አሁን ተስፍሽም እኔም ጥያቄ አለኝ፣ አኒም ጥያቄ አላት። ጥያቄያችንን ከመለሰልን በእርግጠኝነት ይመጣል ብዬ አምናለሁ። እሱ ጋር ደግሞ እውነት አለ ብሎ የሚያምን ከሆነ በእርግጠኝነት ይመጣል ብዬ አምናለሁ። ስለዚህ በጣም ይቅርታ፣ በጣም ጥሩ ነገር ማለት እኔ አሁን ብዬ የማስበው ምን እንደሆነ ታውቃለህ? የውይይት መድረክ ያስፈልገናል ማለት ኢትዮጵያውያን ሁላችንም እዚህ የራሳችን አይነት ኦፒኒየን አለን ሃይማኖታችን እንዳለ ሆኖ ከዛ ስር ግን እንዳልኩ የተለያዩ አስተምሮችን በሃይማኖት ውስጥ አለ። ከዛም በተጨማሪ ደግሞ የራሳችን ኤክስፔሪንስ አለ፣ የራሳችን ያወቅናቸው የምናውቃቸው ነገሮች አሉ። ስለዚህ አንድ ላይ መተን ኦኬ፣ የትኛው ነው ትክክል? ምክንያቱም የትክክለኛውን መንገድ መያዝ ግዴታ አለብን ማለት እኔ ከጠፋው አንተ መዳን አለብን፣ አንተ ደግሞ ከምትድን ከሆነ እኔ መዳን አለብኝ በአንተ መንገድ ማለት ነው። ስለዚህ አሁንም ወንድማችንም መጥቶ ከኛ ጋር ቢወያይ እሱም ስለሚያውቃቸው መረጃዎች እሱም ስላለው መረጃዎች ቢነግረን እኛም ስላለ መረጃዎች ብንነግረው እና ብንወያይ ይሄ ነው ችግሩ ብዬ ነው የማስበው። የለንም ይሄ የሆነ የመወያያ መድረክ ማለት ነው። እና እንደዛ ብናደርግ በጣም ብዙ መፍትሄዎችንም እንደምንጠነስስ እርግጠኛ ነኝ። መልካም እንግዲህ፣ የቅዱሳን አምላክ ልዑል እግዚአብሔር ስሙ ከምድር እስከ አርያም ድረስ የተመሰገነ ይሁን። እንግዲህ ምናልባት ሀሳብ ጥያቄ ካላችሁ በቴሌግራም እንዳልነው እዛ ላይ አድርጋችሁ አስቀምጡልን፣ በዛ ላይ አድርገን እንወያያለን። እንግዲህ አብረናችሁ የነበር ነው እኔ አፋይ ማርያም ልጅ ከእንግሊዝ፣ እህታችን ሀኒ ዘኢትዮጵያ ከዩናይትድ ስቴትስ ኦፍ አሜሪካ አብረናችሁ ነበርን። ሀሳብ ጥያቄ ካላችሁ ወደ እሷ ሄድና ሀኒ ፕሮግራማችንን እዚህ ላይ እንቋጭና በእርግጠኝነት እንዳይረዝም ብለን ነው እንትን ያልነው። ስለዚህ ለነበረን ሁሉ ነገሮች ሁሉ እግዚአብሔር ያክብርልን እንላለን። ሼር ላደረጋችሁልን አሁንም ደጋግመን የምንናገረው ይህን ቪዲዮ በራሳችሁ ዩቱብ፣ በራሳችሁ ፌስቡክ፣ በራሳችሁ በፈለጋችሁት ወስዳችሁ ቪዲዮን መጠቀም ትችላላችሁ፣ ለሰው ማሳየት ወይም ደግሞ በዚህ ዙሪያ ላይ እንድንነጋገርበት እባካችሁም ለምትሏት ሰዎች ብትጋብዙልን ደስ ይለናል። ስለዚህ በእኔ በኩል ይሄ ነው ያለው ይመስለኛል። እንግዲህ ሀኒ ካለ ተጨምሪና በዚህ እንዘጋለን። አዎ ዛሬ እንግዲህ ብዙም ትንሽ አላረዘም ነውም የተለያዩ ጉዳዮች ስላሉብን ነው። ይቅርታ እንደው ቃላችንን ለመጠበቅ ያህል ነው የመጣ ነው ራሱ እና እንግዲህ በቴሌግራም ያላችሁንም ጥያቄ ያላችሁንም አስተያየት በቴሌግራም እየሰጣችሁን ከዛ በኋላ በሚቀጥለው ደግሞ በደንብ እንወያይበታለን። ከዛ ድረስ እንግዲህ እግዚአብሔር ይስጥልኝ፣ እናመሰግናለን። መልካም ሻሎም። እሺ፣ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።